ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። አመስግን ጌታይ ባለውለታይ ባለውለታይ ካመዲያነ ሳለኝ በትቢያ ተብዬ አመስግን ጌታይ እምበሩን ሊዘጋብኝ ስምህ ወንጨፍኖ ስለተበከን ክብሩ በሰማይ ክብሩ በምድር ላንተ ይሁን። የእናታችን የእመቤታችን ቅድስት ድንግል ማርያም አማላጅነቷ እናትነቷ ጸሎትና ፍቅሯ የአበው በረከት የመስቀሉ ኃይል ከሁላችን ጋር ይሁን። ክብር ለዚህ ታላቅ እና ቅዱስ ቦታ መስራች የበረከትና የትምህርት የጸሎት አባት ሊቀ ጸሐፊ መምህር ደብረ መስቀል የተወደዳችሁ በዚህ ቦታ ያላችሁ የእግዚአብሔር ልጆች አባቶች እናቶች ወንድሞች እህቶች እንዲሁም ህጻናት እስከ ሞት ድረስ ወደደን እስከ መቃብርም ድረስ ከአይምሮ በላይ በሆነው ጥልቅ ፍቅሩ ጨክኖ ባፈቀረን የእግዚአብሔር አብ የባህሪ ልጁ በሆነው በክርስቶስ ኢየሱስ ፍጹም ሰላም እንደምን ሰነበታችሁ እንደምን አደራችሁ እንደምን አረፈዳችሁ ይሁ ለሁሉም ዘመን አለው ከተሐረታችን ሆነ ሁሉ ጊዜ አለው ብሎ በመቅደስ ባን ላይ የተናገረው የመከራውን ጊዜ የሐዘኑን ጊዜ የእንባውን ጊዜ አሳልፋችሁ ዛሬ በብፁዓን አባቶች ንባረክ በዚህ ክፍ ቦታ
Thank you.
We love you, we love you, we love you.